መግለጫውን የሰጡት የደቡብ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ ማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር አበባየው ታደሰ የስምንተኛ ክፍል ውጤት ከአምናው ጋር ሲነጻጸር ከ80% በላይ ስኬታማ ነው ሲሉ ገልጸው ውጤቱን በተመለከተ አብራርተዋል። 122,719 ተማሪዎች ለፈተናው ቀርበዋል። ከነዚህ ውስጥ ማለፊያ ነጥብ 50% በላይ ያመጡት አጠቃላይ በድምሩ 53,165 ተማሪዎች ከ50% በላይ ያመጡ ናቸው። ይሄ በአማካይ ሲወሰድ 43.3% ይሆናል ማለት ነው። 5,484 የሚሆኑ ተማሪዎች በግል ፕሮግራም ፈተናውን ወስተዋል። ከነዛ ውስጥ 50% ያመጡት 1,745 በአጠቃላይ ከተፈተኑ በግል ከተፈተኑ ተማሪዎች 31.8% የሚሆኑቱ ከ50% እና ከዛ በላይ አምጥተዋል ማለት ነው። በርቀት 83ቱ ከ50% በላይ አምጥተዋል ማለት ነው። ይሄ ከአጠቃላይ ከተፈተኑት አንጻር 15.09% ይሆናል ማለት ነው። በማታ የትምህርት ጊዜ 631 ተማሪዎች ተፈትነዋል። 83 ተማሪዎች ከ50% በላይ አምጥተዋል ማለት ነው። ቢሮው አጠቃላይ ካስፈተነው 42.57 ያህሉን ወደ ቀጣይ ክፍል ማሳለፍ መቻሉንም የቢሮ ኃላፊው ገልጸዋል። አጠቃላይ 129,384 ተማሪዎች ለፈተና የተቀመጡ ሲሆን በድምሩ 55076 ተማሪዎች ከ50% በላይ ጥሬ ማርክ አምጥተዋል ማለት ነው። ይሄ በፐርሰንት ሲገለጽ 42.57% የሚሆኑ ተማሪዎቻችን በ2016 ወደ 9ኛ ክፍል ለማለፍ የሚያስችለውን ውጤት ያማሉ ናቸው ማለት ነው። ተማሪዎችን ካስፈተኑ ትምህርት ቤቶች ውስጥ 165 ትምህርት ቤቶች ምንም ተማሪ አለማሳለፋቸውንም ዶክተር አበባየው ተናግረዋል። 2016 በክልላችን ወደ 1787 የሚሆኑ ትምህርት ቤቶች 8ኛ ክፍል ተማሪዎችን አስፈትነዋል። ከነዚህ ትምህርት ቤቶች ውስጥ 164 ትምህርት ቤቶች ያስፈተኗቸውን ተማሪዎች በሙሉ ወደሚቀጥለው የትምህርት እርከን ያሳለፉ ናቸው። ነገር ግን ደግሞ 165 ትምህርት ቤቶች ምንም ተማሪ ያላሳለፉ ናቸው። እንደ አጠቃላይ በ2016 የትምህርት ቢሮ እቅድ የነበረው በአማካይ ማርካቸውን 50% እና ከዛ በላይ የሚያመጡ ተማሪዎችን 50% እናደርሳለን ብለን ነበርና አቅደን ስንሰራ የነበረው። ከዚህ አንጻር አሁን ያለው አፈጻጸም 42.57% ነው። ይሄ ከእቅዳችን አንጻር ሲታይ 85.14% የሚሆነው አሳክተናል ማለት ነው። የደቡብ ኢትዮጵያ ክልል አምና የ8ኛ ክፍል ክልላዊ ፈተና 14% ብቻ ተማሪዎችን ማሳለፉ የሚታወስ ሲሆን ለፈተናው ስኬት አስተዋጽኦ ላበረከቱ አካላት ቢሮው ምስጋና አቅርቧል። መላው የክልላችን ህዝቦች እንዲሁም መምህራን ተማሪዎች አጠቃላይ የትምህርት ማህበረሰብ ውጤት እንዲሻሻል ላደረገው አስተዋጽኦ በዚያ አጋጣሚ እንደ ትምህርት ቢሮ ማመስገን እንፈልጋለን። የ8ኛ ክፍል ተማሪዎችም በቢሮው እና በደቡብ ሬዲዮና ቴሌቪዥን ድርጅት ማህበራዊ ድረገጾች መለያ ቁጥራቸውን በማስገባት ውጤታቸውን መመልከትና 9ኛ ክፍል ከነሐሴ 15 2016 ዓ.ም ጀምሮ መመዝገብ እንደሚችሉም ተገልጿል።